በአሁኑ ወቅት በዓለማችን ላይ እየተንሰራፋ ያለ ትልቁ የህፃናትን የአእምሮ ጤንነት የሚጎዳ ከባድ ወረርሽኝ ልንገራችሁ። ይህም ቨርቹዋል ኦቲዝም ይባላል። ቨርቹዋል ኦቲዝም ደግሞ ምንድን ነው? ከምንድን ነው የሚመጣው? ይህ ነገር በጣም በተደጋጋሚ ብዙ ቪዲዮ ሰርቻለሁ፣ ብዙ ወላጆችም አውቀውታል። ሆኖም ግን አሁንም ያላወቁ በጣም ብዙ ወላጆች ስላሉ ለማስተማር ይህም ቪዲዮ በድጋሚ ሰርቼዋለሁ። ጤና ይስጥልን፣ እንዴት ናችሁ? ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። በዛሬ ቪዲዮ ስለ ቨርቹዋል ኦቲዝም ምልክቶች፣ ምንነትና መፍትሄዎች እናያለን። ይህ ብሮኪድስ ዩቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናል ለእናንተ ለወላጆች በጣም ወሳኝ የሆኑ መረጃዎችን እያቀረብን የምንገኘው። እንግዲህ መረጃውን ከወዳችሁ ላይክ፣ ሼር፣ ኮፒ ሊንክ ማድረግ አትርሱ። እንዲሁም ከዛ በተጨማሪ ደግሞ ለሌሎች ሰዎች እንዲያዩት ኢንቫይት አድርጓቸው ወይም ጋብዟቸው። በነገራችን ላይ ባለፈው እንደነገርኳችሁ ዩቲዩብ ቻናላችን ሀክ ተደርጓልና ሆም ፔጅ ላይ ብሩኪድስ ብላችሁ ዝም ብላችሁ ጉግል አድርጋችሁ ብትገቡ ሆም ፔጅ ላይ የሚታዩት የቴስላ መኪኖች ነው። እነዚህ ማንሳት አልቻልም፣ እየሰራንበት ነው። ሆኖም ግን ትክክለኛ ቪዲዮዎቹን ማግኘት ከፈለጋችሁ ልክ በምስሉ ላይ እንደምትመለከቱት ቪዲዮስ ወይም ፕሌይሊስት የሚለው ስትጫኑ ሙሉን ይመጣላችኋል ማለት ነው። ስለዚህ ከዚህ በፊት የሰራናቸው 150 ቪዲዮዎችን ቪዲዮስ ላይ ወይም ፕሌሊስት ላይ ታገኙታላችሁ ማለት ነው። ስለዚህ ቨርቹዋል ኦቲዝም ምንድን ነው? ቨርቹዋል ኦቲዝም ማለት ህጻናት በተለይ ደግሞ እድሜያቸው ከ3 ዓመት በታች ሆነው ከፍተኛ የሆነ ረጅም የሆነ ሰዓት ቲቪ ላይ፣ ሞባይል ላይ፣ ታብሌት ላይ የሚያሳልፉ ከሆነ የሚከሰት የስነ ባህሪ፣ የስነ አእምሮ እንዲሁም የቋንቋና የንግግር መዘግየት ማለት ነው። በነገራችን ላይ በሳይንሱ ዓለም ህጻናት ከ2 ዓመት በታች ምንም አይነት ቲቪና ሞባይል ማየት የለባቸውም። ህጻናት በከፍተኛ መጠን አይምሯቸው የሚያርገው በመጀመሪያዎቹ 3 ዓመታት ነው። በመጀመሪያዎቹ 3 ዓመታት ህጻናት አይምሯቸው እንዲያርግ ከፈለጋችሁ ከሰው ጋር ከወላጆቻቸው ጋር እየተጫወቱ እየተቀላለዱ አብረው እየዋሉ ማደግ አለባቸው። ይህን ሚስ የሚያርጉ ከሆነ እናትም አባትም ስራ የሚውሉ ከሆነ የሚያርጉት ከሞግዚት ጋር ከሆነና ሞግዚቷ ቲቪ ወይም ሞባይል ከፍታ የምታውል ከሆነ ይህ ቨርቹዋል ኦቲዝም መከሰቱ የማይቀር ነገር ነው። ስለዚህ አንድ ማወቅ ያለብን ነገር ህጻናት ከ3 ዓመት በታች አይምሯችሁ እንዲያርግ ከፈለጋችሁ ራሱን የቻለ መፍትሄ አለው። እነዚህ መፍትሄዎቹ መጨረሻ ይነግራችኋለሁ። የቨርቹዋል ኦቲዝም እንዳይከሰት ከተከሰተም ደግሞ ሪቨርስ ማድረግ የምችልበት መንገዶች አሉ። እነዚህ መጨረሻ ይነግራችኋለሁ። እስከ መጨረሻው ይህን ቪዲዮ ተመልከቱት። ብዙ ወላጆች የሚሰሩ ስህተት ምን መሰላችሁ? ህጻናት ሲያስቸግሩ ወይም ሲያለቅሱባቸው ለመገላገል ብለው ወይ ቲቪ ወይ ሞባይል ይሰጧቸዋል። ይህ ትልቁ ስህተት ነው። ህጻናት ሲያስቸግሩ እንኳን ባህሪያቸው አስቸጋሪ ሲሆን ወይም በጣም ሲረብሹን ካልም የሚያደርጉ ሌሎች ቴክኒኮች አሉ። እነዛ ቴክኒኮችን መጠቀም እንጂ ያለብን እንዲረጋጉ ብለን ቲቪ ወይም ሞባይል መስጠት የለብንም። ቲቪና ሞባይል ከሰጠን ምን ሊከሰት ይችላል? ቨርቹዋል ኦቲዝም የሚባለው ነገር ሊከሰት ይችላል። በተለይ ደግሞ እድሜያቸው ከ2 ዓመት በታች ሆነው ረጅም ሰዓት ካዩ። ታዲያ የቨርቹዋል ኦቲዝም ምልክቶች ምን ምን ናቸው? አንደኛው ምልክት የቋንቋ የንግግር እና የተግባቦት ችግር ይከሰታል። ይህ ማለት ህጻናት ለምሳሌ 1 ዓመት ላይ እማማ አባባ ይላሉ፣ 2 ዓመት ላይ ደግሞ እስከ 50 ቃላት ይችላሉ። ይህን ነገር ግን ቨርቹዋል ኦቲዝም ያለባቸው ህጻናት ይህን ነገር ሚስ ሊያደርጉት ይችላሉ። ያ ማለት 2 ዓመት ላይ የምንጠብቀው 50 ቃላት ወይም 2 ቃል ያለው ሀረግ ወይም አረፍተ ነገር መመስረት ያቀታቸዋል። ኢቭን የቻሉት ቋንቋ የቻሉት ንግግር ራሱ ወደኋላ ሊመለስባቸው ይችላል። ለምሳሌ እማማ አባባ ሲል የነበረ ልጅ 1 ዓመት ላይ ልክ 2 ዓመት ላይ እንደዛ ላይል ይችላል። ምንም ቃላት ላይኖሩት ይችላሉ። ስለዚህ ይህ የተግባቦት የኮሚኒኬሽንና የቋንቋ ንግግር ክህሎታቸው በጣም ይቀንስባቸዋል። ሁለተኛው ምልክት ደግሞ ከሌሎች ህጻናት ጋር ለመጫወት አለመፈለግ ይኖራቸዋል። ይህም ፑር ሶሻል ኢንተራክሽን ይባላል። ይህ ሶሻል ኢንተራክሽን ወይም አብሮ የመጫወት ነገር መከሰት ያለበት ወይም መዳበር ያለበት በመጀመሪያዎቹ 2 ዓመት ነው። ይህንን ከሌሎች ህጻናት ጋር፣ ከወላጅ ጋር፣ ከሌሎች ሰዎች ጋር እንዲጫወት በመፍቀድ እንዴት መግባባት እንዳለበት፣ እንዴት አይ ኮንታክት መፍጠር እንዳለበት መማር አለባቸው። አለበለዚያ ልክ እነዚህ ህጻናት ኦቲዝም እንዳለባቸው ህጻናት አይ ኮንታክታቸው እየቀነሰ ይመጣና ሰውን አይን ላይ ላያዩ ይችላሉ፣ ወይም አይ ኮንታክታቸው ፑር ሊሆን ይችላል ማለት ነው። ሶስተኛው ምልክት ደግሞ ቅብጥብጥና እረፍት የለሽ ይሆናሉ። በጣም ሃይፐር አክቲቭ ይሆናሉ፣ ቅብዝብዝ ይላሉ። ይህ ራሳቸውን ለመቆጣጠር ስለሚያቅታቸው ነው። ልክ ቲቪና ሞባይል ያሉት ህጻናት በፊልም ላይ እነ ኮኮ ሚለው እነዚህ መሳሰሉት ሲያዩ በጣም ፍጥነት ስላላቸው ልክ እንደነሱ ነው መሆን የሚፈልጉት። ስለዚህ ቅብጥብጥ ይሆናሉ፣ በጣም ፈጣን ይሆናሉ። ሶስተኛው ምልክት ይህ የቅብጥብጥና እረፍት የለሽ የሆኑ ምልክት ነው። አራተኛው ምልክት ደግሞ ቲቪ ወይም ሞባይል ሲዘጋባቸው ወይ ሲነጠቁ ወይም ደግሞ መብራት ሲጠፋ በጣም ከፍተኛ የሆነ ንዴት ውስጥ ይገባሉ፣ ወይም ሜልትዳውን እንለዋለን። ሜልትዳውን ታንትረም ይኖራቸዋል። ይህ ራሳቸውን ለመቆጣጠር ስሜታቸውን ለመቆጣጠር ስላልተማሩ አንድ፣ ሁለተኛ ደግሞ እንደ ሱስ ስለሚሆን ነው። በነገራችን ላይ ቲቪና ሞባይል ቤቢ ኮኬን ይሉታል አንዳንዶቹ። ልክ ኮኮሚሎና ሌሎች እነዚህ በጣም ፈጣን የሆነ በጣም ከለር የሆነ ፍጥነት ያላቸው ቪዲዮዎች ህጻናትን ሱሰኛ ያደርጋሉ፣ ወይም እዛ ውስጥ በጣም እንዲገቡ ያደርጓቸዋል። በዛ ምክንያት ጭንቅላታቸው ውስጥ የሚመረት አንድ ዶፓሚን የሚባል ነገር አለ። ዶፓሚን የሚባለው ኬሚካል ነው ወይም ሆርሞን ነው። ያ ኒውሮ ሆርሞን በተደጋጋሚ የሚመረት ከሆነ ህጻናት ያንን ቲቪና ሞባይል የበለጠ እንዲፈልጉት የበለጠ ሱስ ውስጥ እንዲገቡ ያደርጋቸዋል። ስለዚህ ከፍተኛ የሆነ ጥንቃቄ ማድረግ ይኖርብናል ማለት ነው። ቲቪና ሞባይል ከ2 ዓመት በታች አይሰጥም።
አምስተኛው የቨርቹዋል ኦቲዝም ምልክት ደግሞ ትኩረት አልባ ይሆናሉ፣ ትግስት አልባ ይሆናሉ። ለነገሮች ትኩረት መስጠት ያቀታቸዋል። አንድ ነገር ለመጨረስ በጣም ይቸገራሉ። የነገር የሆነ አሳይመንት ብትሰጧቸው ወይ የሆነ መጫወቻ ብትሰጧቸው ያንን 5 ደቂቃ ይጫወቱበት ቶል ወደ ሌላ አክቲቪቲ ሺፍት ማድረግ ይፈልጋሉ። ትግስት አልባም ይሆናሉ። ስድስተኛው ምልክት ደግሞ ትዕዛዝ አለማክበር፣ ትዕዛዝን አይቀበሉም፣ ስማቸውንም አንደርስታንድ አያደርጉም። ኖርማሊ 2 ዓመት ላይ የምንጠብቀው 2 ስቴፕ ያለው ኮማንድ ያከብራሉ። ለምሳሌ ሂድና ጫማን አንጣ የሚለውን ነገር 2 ዓመት ተኩል ልጅ ኖርማሊ ያደርጋል። ሆኖም ግን እነዚህ ህፃናት ይህን ነገር ማክበር ያቅታቸዋል፣ ወይም አያውቁትም፣ አንደርስታንድም አያደርጉትም፣ ለስማቸውም ሪስፖንድ አያደርጉም። ኖርማሊ ህፃናት ከ9 ወር እስከ 1 ዓመት ባለው ጊዜ ስማቸውን በደንብ ያቅቷል። ስለዚህ ሲጠሩም ሪስፖንድ ያደርጋሉ፣ ከ1 ዓመት ጀምሮ ማለት ነው። እነዚህ ህፃናት ግን በስማቸው ሪስፖንድ አያደርጉ ወይም አይመልሱም ወይም ዞር አይሉም። ይህ ነገር የቨርቹዋል ኦቲዝም ምልክት ሊሆን ይችላል። ታዲያ ቨርቹዋል ኦቲዝምን ከኦቲዝም በምን እንለየው? ይህ ነገር ትንሽ ትሪኪ ነው፣ ለመለየትም ትንሽ ያስቸግራል። ስለዚህ የተጠራጠራችሁት ነገር ሲኖር ግዴታ ሐኪም ጋር ቀርቦ ማሳየት እንጂ ወላጆች በራሳቸው ይህ ቨርቹዋል ኦቲዝም ነው፣ ይህ ኦቲዝም ነው ብሎ መለየት አይቻልም። ምክንያቱም ራሱን የቻሉ ብዙ ክራይቴሪዎች አሉ፣ አሰስ የሚደረጉ ሐኪም ጋር ቀርቦ ቼክ መደረግ ያለባቸው ነገሮች አሉ። በነገራችን ላይ እንደዚህ ምልክቶች ልጆ ላይ ካሉና ሕክምና ከፈለጉ እኛም ሆስፒታል ሕክምናና ምርመራው ይሰጣል። ከታች ባሉ ስልኮች ደውላችሁ ቀጠሮ አስይዛችሁ መምጣትና ማሳከም ትችላላችሁ። ስለዚህ መፍትሄው ምንድን ነው? የመጀመሪያውና ዋነኛው መፍትሄ ቲቪ እና ሞባይል ማቆም ወይንም ማስወገድ። ስናቆም ቀስ በቀስ ለምሳሌ 3 ሰዓት ሙሉ 4 ሰዓት ሙሉ ሲያይ የነበረ ልጅ መጀመሪያ ወደ 2 ሰዓት፣ ከዛ ወደ 1 ሰዓት፣ ከዛ በኋላ ሙሉ ለሙሉ አቁሞ ቤት ውስጥ የሚሰሩ አክቲቪቲዎችን ማድረግ። ታዲያ እነዚህ የቤት ውስጥ አክቲቪቲዎች ወይም ጨዋታዎች ምንድን ናቸው? ቨርቹዋል ኦቲዝምን በተወሰነ መልኩ ለማሻሻል የሚረዱ ወደ 5 ጨዋታዎችን ልነግራችሁ ነው። እነዚህ ጨዋታዎች እንደ መፍትሄም ናቸው፣ እንደ ህክምናም እንደ ቴራፒም ናቸው። አብራችሁን ቆዩ። የመጀመሪያው ጨዋታ አይነት ከለር ያላቸውን ኳሶችን በመጠቀም ብዙ አይነት ጨዋታዎችን ማጫወት ትችላላችሁ። ለምሳሌ መቀባበል ሊሆን ይችላል። ኳስ መቀባበል ትኩረት እንዲኖራቸው ፎከስ ማድረግ እንዲችሉ እንዲሁም ስጠኝ አቀብለኝ የሚሉ ቃላቶችን እንዲለምዱ ይረዳቸዋል። መወርወር ምን እንደሆነ መቀበል ምን እንደሆነ እንዲረዱም ይረዳቸዋል። ሌላ ደግሞ ኳስን በቀላሉ መዝለል ሊሆን ይችላል። ኳስ እየወረወራችሁ እንዲዘሉት ማድረግ ወይም እግራቸውን ልክ በቪዲዮ ላይ እንደምትመለከቱት እግራቸውን እየከፈቱ ወይም እየዘለሉ ወይም ደግሞ ሆዳቸውን ከፍ ዝቅ እያደረጉ ኳሷን እንዳትመታቸው ወይም እንዳታገኛቸው ማድረግ ይቻላል። ይህ አሁንም አቴንቲቭ እንዲሆኑ ሰውነታቸውም እንዲጠነክር ይረዳቸዋል ማለት ነው። ሁለተኛው የጨዋታ አይነት ደግሞ በቀላሉ ቤት ውስጥ ማድረግ የምትችሉት ከለር ማች ማድረግ። ለምሳሌ ኳስ እና ወረቀት ትገዙና ይህ ከለር ያላቸው ወረቀቶች ትገዙና እነሱን ቆራርጣችሁ ኳሶችን በከለሩ ማች ማድረግ አንድ ላይ ማጫወት ማለት ነው። ይህ ደግሞ አቴንቲቭ እንዲሆኑ ኮንሰንትሬት ማድረግ እንዲችሉና ትዕግስት እንዲኖራቸው ይረዳቸዋል። ሶስተኛ ደግሞ ስዕል ያላቸው መጽሐፍ መግዛትና አብሮ ማንበብ እንዲሁም ደግሞ ስዕሎችን እያሳዩ ታሪክን መናገር። ስዕል የሌለበት ነገር አቴንቲቭ እንዳይሆኑ ያረጋቸዋል ወይንም በደንብ ትኩረት እንዳይሰጡ ያረጋቸዋልና ስዕል ያለበት መጽሐፍ እየገዛችሁ ስለዛ ነገሮች ማውራት፣ ለምሳሌ ድመት፣ ውሻ ምናምን ያለው ነገር ስለ እነሱ ስታወሩላቸው የበለጠ ፎከስ ማድረግ ይጀምራሉ ወይም ትዕግስተኛ እንዲሆን ይረዳቸዋል ማለት ነው። አራተኛ የቤት ውስጥ መፍትሄ ደግሞ የአካል ብቃት እንቅስቃሴዎች ማድረግ። ለምሳሌ በቀላሉ የሰኞ ማክሰኞ ዝላይ ሊሆን ይችላል፣ ወይም ደግሞ ማንኛውም ኤሮቢክስ እንቅስቃሴዎች ሊሆኑ ይችላሉ፣ አባሮች ሊሆኑ ይችላል፣ አኮኩሎ ሊሆኑ ይችላል። እነዚህ ጨዋታዎች የአካል ብቃት እንቅስቃሴዎች አለበት። ከዛ በተጨማሪ ደግሞ ህፃናት እንዴት ከሰው ጋር መግባባት እንዳለባቸው ያስተምራሉ። ስለዚህ እነዚህ ቴክኒኮች ተጠቀሙ። እንዲሁም ደግሞ ውጭ እያወጣችሁ ወይም ከቤት እያወጣችሁ ብዙ አይነት ጨዋታዎችን ማስለመድ አለባችሁ። ቅድም እንዳልኳችሁ ህፃናት አይምሯቸው የሚያድገው ከህፃናት ጋር ከሰው ጋር ሲግባቡ አንድ ላይ ሲውሉና አውትዶር የምንለው ጨዋታዎች ወይም ከቤት ውጭ ያሉ ጨዋታዎች በጣም ወሳኝ ናቸው። ከቤት ውጭ ጨዋታ የምንለው ለምሳሌ ህፃናት ከቤት አስወጣታችሁ ግሪን ኤሪያ ላይ ኢንቫይሮንመንት ትክክለኛ ኢንቫይሮንመንት ላይ አውረዳችሁ ማጫወት አለባችሁ። ህፃናትን ሲያገኙ አንደኛ የቋንቋ እድገታቸው ይጠነክራል፣ እየዳበረ ይሄዳል። ኢሞሽናልም ኢንተለጀንት ይሆናሉ። ያ ማለት ስሜታቸው እንዴት እንደሚቆጣጠሩ ያውቃሉ። እንዲሁም ደግሞ ተራ እየጠበቁ ሲጫወቱ ተራ መጠበቅ ምን እንደሆነ፣ መታገስ ምን እንደሆነ፣ እንዲሁም ይሄ ዲሌይን ግራቲፊኬሽን የሚባል ነገር ያ ማለት ደስታቸው ማዘግየት፣ ለመልካም ነገር ደስታቸው ማዘግየት የሚባለው ነገር ይማራሉ። አንድ ነገር ለማግኘት አንድ ነገር መስራት እንዳለባቸው ትግስት እየተማሩ ይሄዳሉ። በዚህን ወቅት ህፃናት ይሄ ቅብዝብዝ የሚያሉት ነገር እየቀነሰላቸው ሊሄድ ይችላል ማለት ነው። አምስተኛ ቤት ውስጥ መፍትሄ ደግሞ የተለያዩ ፐዝሎችን ማጫወት፣ የሚገጣጠሙ ፐዝሎች ሊሆን ይችላል ወይም የኳስ ፐዝሎች ሊሆኑ ይችላሉ። በምስሉ ላይ እንደምትመለከቱት ብዙ አይነት ጨዋታዎች አሉ በኳስ ብቻ የሚሰሩ ማለት ነው። እነዚህን እያጫወታችሁ ለምሳሌ ኩባያና ኳስ ማች ማድረግ ሊሆን ይችላል፣ ወይም ኳሷን እየለቀቃችሁ በኩባያ መያዝ ሊሆን ይችላል፣ ወይም ሌሎች አይነት በቪዲዮ ላይ እንደምትመለከቱት ሌሎች አይነት የኩባያና የኳስ ጨዋታዎችን አንድ ላይ እያረጋችሁ ማጫወት ትችላላችሁ። ወይም ደግሞ ኳሶቹን መለጣጠፍ ሊሆን ይችላል። ወይም ደግሞ በቀላሉ አንድ ቦትል ውስጥ ትንንሽ ነገሮችን ማስገባት ሊሆን ይችላል። ለምሳሌ አንድ ጠርሙስ ነገር ቢኖራችሁ እዛ ውስጥ
ባቄላ መጨመር ሊሆን ይችላል ወይም ሌሎች ጥራጥሬዎችን ፍራፍሬዎችን መክተት ሊሆን ይችላል እሱን ማውጣት ማስገባት እነዚህ ኮንሰንትሬት እንዲያረጉ ትግስተኛ እንዲሆኑ የሚረዱ የጫዋታ አይነቶች ናቸው እነዚህ ያረጋቹ ቤት ውስጥ አከማቹ ግን ቢያንስ አንድ ወር ሁለት ወር ሞክራቹ እንዳሰባችሁት ለውጥ ከሌለ ግዴታ የባለሙያ እርዳታ ያስፈልጋችኋል ማለት ነው ስለዚህ ዘይት እርዳታ ከፈለጋችሁ ከታች ባሉ ስልኮች ደውላችሁ ቀጠሮ ማስያዝ ትችላላችሁ እኔ ዶክተር ፋሲል ለኝ የጻና ስፔሻሊስት አኪም መረጃውን ኮዳችሁ ላይክ ሼር አድርጉ እንዲሁም ጥያቄ ካላችሁ ኮሜንት ላይ አስፍሩልን መልካም ጊዜ